ጥሩ በጣም ቆንጆ ጥያቄ ነው። የአማራና የኦሮሞ ህዝብ ግንኙነት ቀደም እንዳልኩ ወሳኝ ነው ለኢትዮጵያ አጠቃላይ። በተለይ በሁለቱ ህዝቦች መካከለ የሚነሳው ነገር ዳፋው ለአጠቃላይ ለኢትዮጵያ ህዝብ ነው የሚተርፈውና ስለዚህ በአብዛኛው ደግሞ በፖለቲካ ግሩፖች አነሳሽነት በሚታይም በማይታይም መልኩ የሚፈጸም ስለሆነ ቅርብ የሆኑትን ችግሮች መፍታት እንዳስችል እንዱም ደግሞ ምንጩ ለምሳሌ የህገ መንግስት ማሻሻያ ጉዳዮች ላይ ሰፊ ውይይት ማድረግ ፋይዳው ከአማራና ከኦሮሞ ህዝብም ባለፈ ለመላ ኢትዮጵያ ነው ብለን ነው የምናምነው። ይሄ እንደ ግብአት ወደ ሀገራዊ መድረክ ነው የሚወሰደው። እኔ እንዳልኩ ቅድም በፍጹም የዚህ ሀገር ጣፋንታ የአማራና የኦሮሞ ሞኖፖሊ ብቻ መሆንም አይችልም መሆንም የለበትም ተገቢም ስላልሆነ ማለት ነው። ሌላውም ህዝብ የኢትዮጵያ ህዝብ ነው መብት አለው የራሱን ጥያቄና ፕሮጀክት ይቀጣ ይሄደት የሚወስንበትን ፕሮፖዛል ይዞ ይቀርባል ውይይት ይደረጋል። ግን ይሄ ማለት የሁለትዮሽ የሰላምና የንግግር ስምምነቶችን ከዛ ጋር ተቃራኒ ናቸው የሚል ትርጉም መወሰድ የለበትም። እንደው ምናልባት ለማንሳት የፈለኩት ገብቶኛል ሐሳቦት በሌላ ጉዳይ ላይ ለምሳሌ የአማራና የኦሮሞን የሚያገናኘው ራይ መብታቹ ነው ሶስተኛ ወገን ጣልቃ ላይገባ ይችላል። ነገር ግን ለምሳሌ ህገ መንግስትን ማሻሻል የሚባለው ለሁሉም እኮ ለበርካታ ኢትዮጵያን የሚጠቅም ነገር ሆኖ ሳለ ነገር ግን በባለ ድርሻነት ላይ የማካተት የሁለታቹ ስምምነት ብቻ እንዴት በቂ ሆኖ ይገኛል? ጥሩ አሁን እኮ እኛ ወሰንን ሌላው በዚህ መገዛት አለበት ይያልን አይደለም እኛ በተለይ ካማራው ሳይድ አሁን ፈንደመንታሊ ችግሮቼ እንደ ህዝብ የተጠቀውበት በትርክቱ ራሱ የሚጀምረው ከህገ መንግስቱ መቅደም ነው የሚል የፖለቲካ ምልከት አለ ኦቨርዌልሚንግ የሆነ። ስለዚህ ይሄ መሻሻል አለበት የሚል አንዱ ማደራጃ መርህ ነው ላማራው ማለት ነው። ከኦሮሞም ሳይድ የኦሮሞ ጥያቄዎች እንዳይስተናገዱ ካደረጉት ምክንያቶች እንደዚህ እንደዚህ ናቸው የሚል እንትን መጥቷል። ሶ ዝርዝር እንትኑን በኋላ የምናየው ሆኖ ይሄ ህገ መንግስት በእድሜውም ቢሆን በፊሎሶፊውም ቢሆን ጥያቄዎችን ከመመለስም አንጻር በተለይ ከኛ ደግሞ የትርክት ማቀፍ ይዞ የመጣ የጥላቻ እንትኑ መነሻ ስለሆነ ይሄ ህገ መንግስት መሻሻል አለበት በሚለው ላይ ይሁንታችንን ነው የገለጽነው። አንድ ነገር ማንሳት ስለፈለኩ ነው ከትግራይ በኩልም ስላነሳው ነው። የአማራና የትግራይ ህዝብ ግንኙነት ያው እንግዲህ ታሪክ የታሪክ አሁ ለሚያክሰው ግልጽ ነው በጣም ዘመናትን የተሻገረ በጎ ግንኙነት እንደዚህ በመሃል በስልጣን ሽኩቻ ለሚፈጠሩ በጣም ኢምንት ለሆኑ ፔሪዶች አጠቃላይ እንትኑን ዲፋይን ያደርጉትን ህወሓት ማለት እንግዲህ አንድ ቲክ እንትናት በሁለቱ ህዝብ ታሪክ ውስጥ ምናባትም ሊረሳ የሚችል ፎር ዛ ማተር ከጊዜው እንትና አንጻር የተሰራው ጥፋት ግን ቀላል አይደለም። እና ይሄ ድርጅት ነው ጥፋት ከመስራትም በላይ በሁለቱ ወንድማማች ህዝብ መካከል አጥር ሆኖ ያለው ብዬ ነው የማምነው። እንዳይገናኝ አጥር ነው ናቹራሊ የጥላቻ አንድን ህዝብ የሚጠላ የፖለቲካ እይታ አጥር ነው በሁለት ህዝብ መካከል የሚሆነው በጎን ማየት የማይችል። ስለዚህ ነገሮች ከህወሓት እድሜ በኋላ በጣም በእርግጠኝነት ወደ ኖርማልሲ የሚመለሱበት ሁኔታ ነው የሚሆነው። እሺ እጅግ በጣም አመሰግናለሁ። እንደው ከሁለት አመት ወደዚህ ባለው ጊዜ እንግዲህ ከለውጡ እስቲ አመታቱን እንተውና ለውጥ ከመጣበት ጊዜ ጀምሮ በዚች ሀገር ውስጥ በተለያዩ ኮርነሮች ላይ የተለያዩ ግጭቶች ይፈጠራሉ፣ አለመግባባቶች አሉ። ከዛሬ ነገ ምን ተፈጠረ ተብሎ ይታሰባልና የነዚህ ሁሉ ምንጮቹ ምንድነው በእናንተ ግምገማ? ከጀርባው ያለ ኃይል አለ ወይ? የገመገማችሁት ነገር አለ ወይ? እስቲ እሱን እኛ ጥናት አጥንተናል ማለት በዚህ ጉዳይ ላይ ከመደራጀታችን በፊት ሂደቱም አሁን እስካሁን ድረስ አማራ እንደ ህዝብ ተበይኖ የሚጠቃበት የፖለቲካ እና የገቢራዊ እንትን ምንጩ ምንድን ነው የሚለውን ስናጠና አንዱ ትርክቱ ውጫዊ መሰረትን እንዳለው ደርሰናል። ውጫዊ ማለት ከኢትዮጵያ ውጭ ኢትዮጵያን በቅኝ ግዛት ስር ለማዋል ከፋፍሎ ለማዳከም የሚፈልጉ የቅኝ ግዛት ኃይሎች ነበሩ። አውሮፓውያኖችን ግብጽን ጨምሮ ማለት ነው። ግብጽ ለምሳሌ ከኬዲቪስ ማይል ጀምሮ ከተቻለ የአባይን ራሱ እስከ መስመሩ ድረስ መያዝ በጉልበት፣ ያ ካልተቻለ ደግሞ በኢትዮጵያውያን መካከል የግጭት ሃይማኖትንም ሆነ ዘርን መሰረት ያደረገ
የሚቃረኑበትን ፖለቲካ ማስረጽ እና ሀገሪቱን ዲስሜምበር ማድረግ መበታተን ወሳኝ የፖለቲካ እንቅስቃሴ አድርገው የጀመሩት ከድሮ ጀምሮ ነበርና የተወሰኑ ደግሞ ቡድኖች ግለሰቦች በሂደት ይሄን ሐሳብ ባለማወቅም በተለያየ መደለያም መታየም እየገዙት ሄደው የተወሰነው ክፍል እንግዲህ እዚህ ችግር ላይ ሊወድቅ ይችላል። የኤርትራን ጉዳይ ብታይ እነጀባን ለምሳሌ የግብጽ ነበር ሲያሰለጥኑ የነበሩት። የኤርትራ ኢንዲፔንደንስ ጊዜ ኮ ዋና ፌስቲቫሉ አከናዋኝ ቡትሮስ ጋሊ ነበሩ የዩኤኑ ሰው የግብጻዊው ማለት ነው። እንትኑ በጣም ሰፊ ነው እና እኛ ዲፕሊ አጥምተናል ካባይ ከዚህ ከግድቡም ጋር በተያያዘ ጉዳዩን ስናጠና የደረስንበት ነው። ሌላው ያው 1930ዎቹ አካባቢ ባሮ ሮማን ፕሮቼስ ጋር የሚባል ሰው እዚሁ አዲስ አበባ ተቀምጦ የጻፈው አብሲኒያ ዘ ፓውደር ባረል የሚል እንትን ጽሑፍ ላይ ኢትዮጵያን በቃ ለማዳከም አማራው መመታት አለበት የሚል ነው በቀባጭሩ። የህወሓት ማኒፌስቶ 1938ቱ የዚህ እንደው የሆነ ግልባጭ ነው ማለት ይችላል ስታነበውና እንደዚህ ያለ ነው የመጣውና ይሄ ትርክት ከ68ቱም ከህገ መንግስቱም በኋላ ከፈበረኩት ሰዎችን በተጨማሪ በርካታ ደግሞ አንጋቢ ጀሌዎች የበዙበት ሀገር ሆነና በዚህ ምክንያት በርካታ ህዝብ ዋጋ ከፍሏል። አማራው እንደ ህዝብ በተለይ ኢህአዴግ ወደ ስልጣን ከመጣ ጀምሮ የዘር ፍጅት፣ የዘር ማጽዳት፣ የመፈናቀል ሰፊ በማንነቱ የመጠቃት፣ የመገለል ሰለባ ሆኖ ነው የቆየው። ስትራክቸራል ቫዮለንስም ሰፊ ነበር በቃ ሀገራዊ ፕሮግራሙ ማቀፉ። ስለዚህ ትርክቱ አንድ ህገ መንግስቱ፣ ሁለት መዋቅሩ፣ ሶስት ፖሊሲና ፕሮግራሙ፣ አራት በአራት እንትን ነው አማራ የተጠቃው ቻናል እና ይሄ እንዳለ ሆኖ አሁን በቅርቡ ደግሞ የዘር ማጽዳትና ማጥፋት እንትን በኦሮሚያ ክልልም በቤኒሻንጉልም ተገናውናል። ለዚህ ምክንያቶቹ ምን መሰሉ? አንዱ እንግዲህ ትርክቱ ነው። የተሳሳተ ትርክት ያነገቡ የውጭ ጋር ግንኙነት ያለው ህወሓትም ስልጣን በነበረበት ጊዜ የነበረውን አሁን ስልጣን ከሄደም በኋላ ያስቀጠለው ነገር እንዳለ እንገነዘባለን። ከዛ በተጨማሪ የመንግስት ችግር ነው። መንግስት በሰብአዊ መብት ህግጋት አራት ኃላፊነቶች አሉበት። አንዱ ራሱ ሰብአዊ መብትን ከመጣስ መቆጠብ፣ ሁለተኛው ሌሎች ሰዎች ወይም ቡድኖች ወይም ሌላ ኤጀንቶች የዜጎችን መብቶች እንዳይጥሱ የመከላከል ነው። አሁን እዚህ ላይ ነው ያለ ነው እና ሌላው ፕሮሞት እና ፉልፊል ምናምን የሚሉ ሶስት እና አራተኛ እንትኖች አሉ። አሁን ሁለተኛውን እያደረገ አልነበረም መንግስት ለረጅም ጊዜ በመታገስ ይለዋል በምናምን ቮካብለሪዎች አሉት እንደዚህ የሚላቸውና ምንም ቫሊዲቲ የሌላቸው ማለት ነው ቱ ቢ ሆነስት። እና አንተ አንዱ ዜጋ መብት በአገሩ ላይ እየተጣሰ ስለ ሌላ ነገር ብታወራው ትርጉም የለውም። አገርም ደግሞ የህዝብ እንትን ነው እና መንግስት የሰብአዊ መብት ጥሰት ታዳሚ ነበር የነበረው ለዚህ ሁለት ዓመት እና የህግ የበላይነትን አያስከብርም ነበር። በዚህ ምክንያት የመጣ ችግር ነው። ይሄም አይደለም ዘላለም የመንግስት መዋቅሩም በሆነ ደረጃ ተሳታፊ ነበር ጥቃት ውስጥ። እሺ እንመጣበታለን በስፋት እሱ ላይ። ቅድም አንድ ያነሱልኝ ታሪኮች አሉ ወደ ኋላ መለስ ብሎና ይሄ የውጭ ፕሮጀክቶች ሀገር ውስጥ ቀጥሏል የሚለው ነገር ማለት ነው። እንደው ሰፖርቲቭ የሆነ አይዲያ ለመጨመር ያህል በዛጉዌ ዘመነ መንግስት ላይ አርቤ በሚባለው መሪ ኮፕቲኮች ከግብጽ ጋር ባለ ግንኙነት በቃ ለኦርቶዶክስ እዚሁኛ እንሰይም ብሎ ሲነሳ ግብጽ ላይ ከፍተኛ ብጥብጥ ነው የተነሳው። ስለዚህ ምንድነው መደረግ የነበረበት? እዛ የዛጉዌ ዳይናስቲ የመበጥበጥና ይኩኑ አምላክን ፎርዛት ማተር እንዲነሳ የተደረገበት መንገድ ይሄኛው ነው። ምንም ጥያቄ የለውም። ብዙ የኢትዮጵያን መዳከም መፈራረስ የሚፈልጉ የውጭ ኃይሎች አሉ፣ ያግባባል። ነገር ግን እንዲሁ ችግሮችን ወስደን ኤክስተርናላይዝ ማድረግ እንዲሁ ውጤታማ ያደርገናል ወይ? እንደ ሀገር ስንቀጥል ለምሳሌ ህወሓትም የሚጠይቀው የኦሮሞም ህዝብ የሚጠይቀው ሌላም ህዝቦች ሲጠይቁ የኖሩት ነገር ጥያቄው የእውነት አይደለም ወይ? መሬት ውስጥ የለም ወይ? ምናልባት ተለጥጠው ሊሆን ይችላል፣ ደርዙ የሆነ ነገር ሆኖ ሊሆን ይችላል እንጂ ቤዚካሊ ነገሩ የለም ወይ? እሱን እንዴት ያዩታል? እስቲ ኦኬ። ለዛም ነው አሁን ወደ መጨረሻ ላይ እኛ አንድን ነገር ኤክስተርናላይዝ በማድረግ መፍትሄ አይመጣም። ለሁሉም ነገር አሁን ግብጽ ነው እንትና ነው ብትለው ምንም ትርጉም የለውም። ግን ሃርድ ኤቪደንስ ባለበት ሁኔታ የሚቀርብ ይሆናል። በሌለበት ሁኔታ ያለፈውን ኤክስፒሪየንስ በማየት ሊኖር ይችላል የሚል የፖለቲካ ግምት ታስቀምጣለህ። ለኢትዮጵያ ችግር የውጭ እጆች
አጥቅተውናል እኮ ኮሎኒያሊዝምን ለመጫን ጣሊያንም ግብጽም ተደጋጋሚ ጥቃት አጥቅተውናል ማለት ነበር እኮ ይሄ ፋክት ነበር ታሪክ ነበር ውስጥ ያሉ ቡድኖችም ደግሞ የዚህ ተባባሪ ሆኑበት ታሪካዊ አጋጣሚ ሰፊ ነበር ህዋት እኮ የዚህ አድባሪ ተባባሪ ድርጅት ሆኖ መጥቷል እኮ ኢትዮጵያን በሚወርበት ጊዜና እንትኑ የነበረ ነው ራሳቸው በዘመኑ የገለጹት የነበረ ፋክት ነው ጀባኩ ግብጽ ሄዶ ሰልጥኖ ኮማንዶ መጥቶ ኤርትራ ያረፈውኩ ይሄ ሂስቶሪካል ፋክት ነው እንደዚህ ነበር አሁንም ቢሆን እኔ ከዛ መነሻነት የራሴን እንትል ሰጥ ይችላል እኔ የደህንነት መረጃ የለኝም አይ ምን ለማለት ፈልጌ ነው እንዲግልጽ ላርግሎትና ገባኝ አንጎ ደንትኑ ልምጣል ሶ ይሄንን እንደዚህ ካስቀመኩልህ የውጫዊው አለ የውስጣዊው እንትንም አለ የመንግስትም ችግር አለ ብያለሁ ሶስት ዘርፍ ነው ያለው ጥያቄዎች እኮ በማንኛውም የፖለቲካ እንቅስቃሴ እኮ በርካታ ጥያቄዎች እናሳሉ አሁን እኮ የኦሮሞ ህዝብ ጥያቄ የትግራይ ህዝብ ጥያቄ ያማራም የሁሉም ህዝብ ጥያቄ እኮ አለ ወደፊትም የሚኖር አለ በሂደትም መመለስ ያለበት አለ የቻልነውን የጋራ እየመለስን ወደፊት መመለስ ነገር ግን አንደኛችን ህዝብ ያንደኛችን ጣላት ተደርጎ የሚነሳት ትርክት ስተት ነው ከመነሻው አንድ ህዝብ ያንድ ጣላት ሊሆን አይችልም እዛ ላይ ኢንፋሳይዝ ማድረግ አስፈልጊ አይደለም በትብብር ማቀፍ ነው እንጂ አንዱ ጣላት ሆኖ ወደ ውጪ እየተመለከተ መፍትሄ ሊያመጣ አይችልም ሰውን በመግደል ሰባይ መብትን በማፈን ከድርድርና ከንትኖች ከጠመንጃ ፈሙዝ መፍትሄ ያመጣለው ብቻ ብለ በሴራ ፖለቲካ ውስጥ ሆነ ምናልባት ለኢንተርናሽናል ፖለቲክስ ሊሰራ የሚችል እዛም ላይ ጥያቄ ምልክት ይወደቀ አሳቢ በወንድማማቾች መካከል አሰርጻለሁ እዚህ ሀገር ውስጥ የማደራጃ መርሃ አድርጋለሁ ካል የጊዜ ጉዳይ ነው ብዙ ሰዎችን ህይወት ዋጋ ምናምን ታስከፍላለህ ኃጢያትና ወንጀል ትሰራለህ እንጂ ነገሩ የሚሳካ ይሆንም የምታቆየው ሀገር ውጤታማ ይሆንምና ከዘመናት በኋላ ከለፋበት በኋላም ተመልሶ ወደ ነበረበት ነው የሚመለሰው ያው አሁን የታሪክ ምስክሮች ናቸው እንግዲህ ከስንት ዘመን በኋላ ማይሆን ነገር ይዘ ከመጣ ህዝብን ከፈረጅክ እንደዚህ ነው የምትሆነው አሁን የህዋት የሰራው ችግር ላይ ያማራ ህዝብ ኮንስቲቱሽኑ ፕሮግራሙ ፖሊሲው ምናምን ላይ ጥያቄዎች አሉ የትግራይ ህዝብ የሚከፍለው ግን እንደ ህዝብ ነገር የለም የሚፈረጅበትም የሚጠላበትም ምክንያት ከየትም ሊመጣ አይችልም በማንኛውም ሎጂክ ማለት ነው ሶሳቢው ነው እኛ ማንስማማው እንጂ በዛ ውስጥማ የትግራይ ህዝብ እንዴት የለማት ጥያቄ አለው በቋንቋው መናገር የፌደራል ቋንቋ ይሁንልኝ ብሎ እኮ ነገ የመጠየቅ መብት አለው ነገ ጥያቄዎች ሲመጡ እኮ ብዙ ጥያቄዎች ይኖራሉ እንደ ህዝብም እንደ ግለሰብም ደግሞ የቡድን ጥያቄ ብቻም አይደለም አንድ ሀገር ያለው እኮ አንድ ሀገር ውስጥ ያለው ግለሰቦች እኮ አሉ ግለሰም ይባልም ማንነት አለ የሁለቱን ኢኩሊብረም መጠበቅ መሐከል ላይ ያለውን መጠበቅ ዘመናዊውና ባለማቀፍ ተቀባይነት ያለው አሰራር ነው እንደው ሰውን በአንድ ቡድን ብቻ በመክተት አይደለም ፖለቲካ የሚታየው ሌላው ኢትዮጵያ ደግሞ በተለይ በሂስቶሪክ ሞቢሊቲ አንዱ ወደ አንዱ ባደረገው ሰፊ እንቅስቃሴ በጎ ግንኙነት ሰፊ ስለነበረ ታሪካዊ ግንኙነቱ ብዙ ሰዎች በርካታ ሰው ከዚህ ብሔር ማይ ለራሱን ማይገልጽ እኮ አለ እነት ነው አለ ምን ለምረው ይሄን ጥያቄ ያነሳውት ወደ ሌላው ጥያቄ ከመላፈይ በፊት ዝም ብዬ እንትኑ ለማንሳት ያህል ምንድነው ችግሮች አሉ እዚህ ሀገር ላይ ዘርፈ ብዙ ችግሮች እንደነበሩ ይታወቃል ችግር ባይኖርም ነው ስትተም የሆነው እንደ ሀገሪቱ ቆይታ ብዙ ችግሮች አሉ ብዙ የሚገርም አይደለም ግን ለመፍታት ይርነባቸው ረቀቶች ደግሞ ደካማነታችንን ያሳያሉ ብዙ ጊዜና እሱ ነው ምንድነው ግን እኔ አንድ ስጋቴ ለምሳሌ አሁን ግብጽ ነው ከቱርክ ጀምሮ በርካቶች ሙከራ አድርጓል ኢትዮጵያ ላይ ምንም ጥያቄ የለውም ዝም ብሎ ሰነድ ማገላበጥ ነው ለዚህ ጉዳይ ነገር ግን አንዳንድ ለምሳሌ የህዋሃትን ጥያቄ የግብጽ ጥያቄ የኦኤልኤፍን ጥያቄ የግብጽ ጥያቄ አድርገን የተወሰነ ሼፕ እናደርግ ከሆነ ምንድነው ይሄ አንድ ያሳነሶ ማየትም እንዳይሆን የሚል ስጋት አለኝ እኔ ምክንያቱም ጥያቄዎች አሉ በልካቸው ግን ቀርበዋል ወይ ለምሳሌ የኦሮሞም ህዝብ ይሁን የትግራይም ህዝብ ይሁን የኤርትራም ህዝብ ይሁን ፎር ዛት ማተር እኔም በሚገባኝ እኔ ረዳሉ ብዬ በማስበው ልክ እሚመስለኝ ራሳቸውን በራሳቸው ማስተዳደር ይፈልጋሉ ሀገር ገንጥሎ ግን የሆነ ቦታ መሄድ የሚፈልጉ አይመስለኝም አላውቅም ይሄ ሆኖ ሳለ
ይሄ ጥያቄ ራስን የማስተዳደር ጥያቄ ሆኖ ሳለ ለጥጠውት እንደ ኤርትራ አድርገውት ሊሆን ይችላል። እነዚህ ጥያቄዎች የሄዱበት ርቀት ነው ስህተት የሚሆነው እንጂ ጥያቄው በራሱ ስህተት ሊሆን አይችልም። ይሄም ጥያቄ ተወስዶ ሊሰፋ አይችልም ወይ ከኤርትራ ከትግራይ ጋር ማናሚን ከግብጽ ጋር ከቱርክ ጋር ለነለው አንችልም። ችግሮች አሉ ለማለት ያህል ነው ይሄን ነገር ያነሳውት። ቀደም እንግዲህ ምክንያቱን አንስተውልኛል። በዚህ ባለፉት ጥቂት አመታት ውስጥ በተለያየ ኢትዮጵያ አካባቢዎች ላይ ከሰቱ የነበሩ ግጭቶች ችግሮች ምንጫቸው ምን እንደሆነ ማለት ነውና ካልተሳሳኩ 2012 ሰኔ 24 አካባቢ 23 22 ይመስለኛል በኦሮሚያ ክልል ላይ የተለያየ ግጭቶች ነበሩ ችግሮች ነበሩ። በቤንሻንጉል ጉሙዝ ክልል ደግሞ በዚህ በመተከል አካባቢ ላይም ችግር እንዳለ ይታወቃል። ለዚህ ለሁለቱ መግለጫ ወጣታችኋል እናንተ ማለት ነው። እና መግለጫችሁ ላይ ቅድም እርሶም ቃል በቃል የተከሱልኝ የዘር ማጥፋትና ይሄ የዘር ማጽዳት የሚል ቃላቱን ተጠቅማችኋል። መጠቀማችሁ ብቻም አይደለም እንደ አብን ይሄን ይፈልጋል ደግሞ ብላችሁ ስትሉ በስሙ ቅና እንዲሰጠው በስሙ እንዲጠራ የሚል ነገርን አንስታችኋልና ሪሊ በእውነት የዘር ማጥፋትና የዘር ማጽዳት ጄኖሳይድና ኢትኒክ ክሊንሲንግ ነው ወይ በሁለቱ አካባቢዎች ላይ ተፈጸመው ምንድነው መመዘኛችሁ የሚለው ለማንሳት ብዬ። በጣም ጥሩ ነው ተዘለይ። አንድ እንትን መጀመሪያው ላይ መዝጊያው ላይ የሆነ ሀሳብ ለመስጠት ነው። እንዳልኩ ነው በማንኛውም ቡድን ማንኛውም አደረጃጀት የራሱ ትክክል የሚሆን ስህተት የራሱ ሳቢ አለው። በሂደት ሊስተካከልም ተበላሽቶ ሊቀርም ይችላል። ዋናው ጉዳይ አሁን በህወሓትም በኩል በኦሮሞ ድርጅቶችም በኩል ቅድም እንዳልኩ ጥያቄዎች ይኖራሉ እኮ። የኦሮሞ ህዝብ ጥያቄ አለው፣ ወደፊትም ይኖረዋል። ህዝብ እኮ ትልቅ ነገር ነው፣ ጥያቄ ይቀጥላል። የምንመልስበት ማዕቀፍ ምን ይሁን ነው ዋናው ፖይንቱ። የዚህ ሀገር ፖለቲካ በእርግጠኝነት መፈታት የሚችለው ዘላቂ በሆነ መንገድ በሰላማዊ ድርድርና በሰለጠነ ድርድርና ውይይት ብቻ ነው። በቅርቡ በኦሮሚያ ክልል የተፈጸመው ወንጀል የዘር ማጥፋት ወንጀል ነው። እኛ የምንናገረው ዳታውን መረጃውን ይዘን ነው። ማን ነው የሞተው? ለምንድን ነው የሞተው? በምን አግባብ ነው የሞተው? የሚሉትን ነገሮች አስቀምጠን ነው። መለኪያዎች አሉ። አርቲስቱ ላይ ግድያ ተፈጸመ፣ አጫሉ ላይ ያን ተከትሎ ኢሚዲየትሊ ነፍጠኛ የምትል እንትናለች፣ ጄኖሳይዳል ኮድ ወርድ ነች እሷ። በአብዛኛው አማራው ነው። በቀጣይ ደግሞ ተያያዥ የኦርቶዶክስ ክርስትና እምነት ተከታዩ ነው። ይሄ ኦሮሞም ጉራጌም አማራም ሊሆን ይችላል፣ ሌላም ሊሆን ይችላል። ዋናው ቁም ነገሩ ግን በዋናነት መነሻው አማራ ነው። ነፍጠኛን ስንተነትን እኛ ስለምንደርስበት ነው። እና በተቀናጀ መልኩ የሚዲያ ቅስቀሳ ነበረ። እዛ የሚኖረውን በለው፣ ግደለው፣ አስወጣው ምናምን የሚል የሚጠራ ደግሞ መልእክቱ የሚደርሰው በተለያየ አግባብ የተደራጀ የታጠቀ ቡድን ነበር። ያ ነው እንግዲህ በተከታታይ ይህንን ያደረገው። እና የመንግስት የአካባቢው አካላትም ጥሪ እየደረሰላቸው አልደረሱም። አንዳንዶቹ እንደውም ስም ዝርዝር ይዘው ቄሮ የሚባለውና ወይም ደግሞ ይሄ ቡድን ጋር አብረው ህዝቡን ሲመቱ ሲያስመቱ የነበሩ ሰዎች ናቸው። መንግስት በኃላፊነት ይዣቸዋሉ፣ በርካታዎቹን እስር ቤት ናቸውም እያለ ነው ራሱ ያመነው ጉዳይ ነው። ስለዚህ አንድ ወንጀል የአእምሮ ክፍል የሚባል ወይም ሜንሰሪያ የሚባል ክፍል አለው። ሰውየው ወንጀለኛው ወንጀል የተደረገውን ብቻ በማየት ሳይሆን ምን አስቦ ነው፣ ምን ፈልጎ ነው። በዛ ነው ወንጀሉ በስሙ መጠራት ያለበት። ሌላ ለምን ተራግድያ ግጭት ምናምን ለምን እንለዋለን? ነፍጠኛን ለመግደል በሚል ነው የተጠራው። ነፍጠኛን ብሎ ገድሏል። በዚህ ሂደት ግን ከችግሩ ስፋትና ሌላ ተያያዥ ከእንቅስቃሴው ስፋት ተያያዥ ጉዳዮች አንጻር ወደ ጎን የሚደርሱ ሌሎች ጉዳቶች ይኖራሉ። የኦሮሞ እናትና አባቶች እኛ መረጃ አለን በስም ሁሉ እንደዚህ መደረግ የለበትም፣ አብረን የኖርን ህዝብ ነን፣ ወንድማማቾች ነን እና እናንተ ልጆች፣ እናንተ ወጣቶች፣ እናንተ የተደራጃችሁ ቡድኖች ይህንን እኛ ጎረቤቶች ላይ ማድረግ አትችሉም ብለው ጋቢ ሁሉ እያነጠፉ ለመከላከል ሲሞክሩ ራሳቸው ህይወታቸውን ያጠዋሉ። ይሄ ምስጋና የምንቸረው ወደፊትም መቀጠል ያለበት ሁላችንም ያን ተምሳሌት መውሰድ ያለብን መሆኑ እንደተጠበቀ ሆነው ድርጊቱ ግን የዘር ማጥፋት ከመሆን ውጭ ሌላ ስም ሊያሰጠው የሚችል አይደለም። አዎ፣ እንደው እሱ ላይ የተወሰነ እናንሳ። እንግዲህ ያው መመዘኛዎች ይኖራቸዋል ብዬ አስባለሁ። አሁን የዘር ማጽዳት የተባለውና
የዘር ማጥፋት የሚባለው ምንድነው? አሁን ቅን ያገኘው በተለይ አሁን የጄኖሳይድ የሚለው ነው በዩኤንም ተመዝግቦ ኢንተርናሽናል ዓለም አቀፋዊ ወንጀልም ሆነ የተቀመጠውና አንድ ነገር ጄኖሳይድ ነው የሚባለው ምን ምን ሲያሟላ ነው? እሱኛው እና ምን አሟልቶ ነው ይሄ ነገር የሆነው? ምክንያቱም አሁን ቀደም እርሶ እንደሚሉኝ እንግዲህ በአለማችን ላይ ተፈጠሩ ጄኖሳይዶችን ወይንም እንደው ጅምላ ጭፍጨፋ የዘር ማጥፋቶችን ስንመለከት አንዳንዶቹ ትላልቅ አንድ ጄኖሳይድ ነው የተደረገው በአለማችን ላይ ይላሉ። ይሄ የሆሎካስቱን ይላሉ አይኖ አሉ ብሎ ደግሞ የሚዘረዝሩ አሉ። እንደው በ20ኛው ክፍለ ዘመን እንኳን ያነሳን እንደሆነ የአርመኖች ጄኖሳይድ አለ በአንድ በኩል። ከዛ ስንመጣ ያው የእንትኑም አለ የእስራኤሎቹ በጀርመን ቀደም የተከስኩት አለ። ከዛ የሩዋንዳውም አለ መጥቶ ማለት ነው። እነዚህ ነገሮች ስንመለከት አንዳንዱ ስቴት ስፖንሰርድ ነው። አሁን ሩዋንዳም ላይ ስንመለከት የተፈጸሙ ነገሮች ያን የሚመስሉ ነገሮች አሉ። እዚህ ሀገር ላይ ስቴት ስፖንሰርድ የሆነ ነገር የለም። እንግዲህ ቀድማውን እርሶ ሲያነሱልኝ የጸጥታ አካላቶች ተገቢ ድጋፍ አልሰጡም በዚህ ጉዳይ ላይ የሚል ነገር ብለውኛል። ሁሉም ቦታ ላይ በርግጥ አይደለም፣ አንዳንድ ቦታ ላይ ትዕዛዝ አልተቀበልንም ብሎ ዝም የማለት ነገር አለ፣ ሌላ ቦታ ላይ ደግሞ ራሳቸው አመራሮች የተሳተፉበት አለ የሚል ነገር አለ። ብልጽግና ደግሞ እንደ መንግስት መቼ ጊዜ ሲናገር በዚህ ችግር ውስጥ እጃቸው የነበረባቸውን ከውጭ ሳይሆን ከውስጤ ለቅሜ የማወጣው በርካታ በእስር ቢደመር እኔ ውስጥ ያሉት ይበልጣሉ የሚል ነገር አንስተዋል። እና በዛ ላይ ደግሞ ለምሳሌ የሆነ ቦታ ላይ ዳሜጅ ሲፈጠር ችግሩ አማራ ላይ ብቻ አይደለም የተፈጠረው፣ የተለያዩ ኦሮሚያ ውስጥ ለምሳሌ አሁን የመተከሉም ላይ ልንሄድ እንችላለን። ኦሮሚያ ውስጥ በርካታ ብሔር ብሔረሰቦች ይኖራሉ። አማራው አልተጠቃሚ እያልኩኝ ግን አይደለም፣ በተለያዩ የመንግስት ቴሌቪዥን ጣቢያዎች እያየን የነበረው ነው። አማራውም ተጠቅቷል፣ ሌሎችም ተጠቅቷል። አደሴም ታይም ደግሞ በሰላም እዛው ቦታ ላይ የሚኖሩ ሰዎች ደግሞ አሉ። ለተጠቃባቸው ንብረት ህብረተሰቡ እያዋጣ መልሶ የመገንባት ስራ በራሱ ከመንግስት ሳይሆን ከህብረተሰቡ የኖረ ባህላቸውን ሲያስቀጥሉ አይተናል። እና እነዚህ ጥቂት ሰዎች ተነስተው እንደዚህ አይነት ችግሮችን ሲፈጽሙ ይሄን ነገር ጠቅልለን ጄኖሳይድ ነው በሚለው ነገር ውስጥ መክተት እንችላለን ወይ? ይገባናል። ለምንድን ነው ይሄ ጉዳይ በትክክለኛ ስሙ እኛ ያሟላል፣ ሰነዳችንም ማስረጃችንም አጠቃላይ የተደረገው እንቅስቃሴም የዘር ማጥፋት ወንጀል በሚባል ካታጎሪ ውስጥ ያርፋል የሚል ነው የኛ። ይህንን በተጓዳኝ በርካቶች አይቀበሉትምና መንግስትን ጨምሮ የፖለቲካ ኃይሉ እንዱ በግለሰብ ደረጃም ስትሰማው ለምንድን ነው ይሄ ሁሉ ሬዚስታንስ ይሄ ሁሉ ተቃውሞ ስትል አንዱ ይሄ ቀላል ወንጀል አይደለም፣ ዓለም አቀፍ ሪፐርከሽን አለው፣ ዓለም አቀፍ አንድምታ አለው። ይህንን እዚህ ውስጥ የተሳተፈ በዚህ ውስጥ ሙከራ ያደረገ ይህንን ያልተከላከለ ኃላፊነት ኖሮበት ያልተከላከለ ሁሉ ዓለም አቀፍ ተጠያቂነት ይኖርበታል ማለት ነው። በየትም ሀገር ቦታ ቢሄድ የዓለም አቀፍ ጁሪስዲክሽን ያርፍበታል ማለት ነው። በሀገር ደረጃም እንደዚህ ቁጥራቸው ጥቂት ከመሆናቸውና የሆነ ዘር መጠቃቱን ትንሽ እንትንም ስላለው የሞራል ረፐልዥንም ስላለው ገፊ ነገር ስላለው ሀገሪቱም በዚህ መልኩ ጄኖሳይድ ተፈጽሞባታል ሲባል ለዲፕሎማቲኩም ለሂውማን ራይት ኮሚኒቲውም ለሁሉም እንዱ ተገቢ አይደለም ወይም ደግሞ ገፊ ነገር ነው በሚል ነው። ይገባናል። ግን ዋናው ቁም ነገሩ ፍትህ ነው። የሞቱት ወገኖች ናቸው፣ ፍትህ ይፈልጋሉ። ያሉ ወገኖች አለ ናቸው፣ እኛ ፍትህ እንፈልጋለን። አንዱ የፍትህ መገለጫ ወንጀሉ በትክክለኛ በወንጀል በተቀመጠው መሰረት ስለሚያሟላ ያ በስሙ መጠራት አለ። በስሙ መጥራት በቀጥታ ደግሞ እነዚህ ቡድኖች ወይም ግለሰቦች ያሉባቸውን ህዝቦች አይመለከትም። ይሄ መታወቅ አለበት። ከኦሮሞ ህዝብ የወጡ የፖለቲካ ቡድኖች ስብስቦችና ጽንፈኛ አልትራ ራዲካል የሆኑ ቡድኖች የፈጸሙት ወንጀል የኦሮሞ ህዝብ ወንጀል አይደለም። እነዚህ በዚሁ በፈጸሙት አቅደው ባደረጉት ወንጀል እዚህ ውስጥ የተሳተፉት ሁሉ በዚሁ ወንጀል ተጠያቂ ሊሆኑ ይገባል። አዘርዋይስ በዚህ ካልሆነ ወንጀሉ ዝቅ ሊል ነው፣ ከፈጸሙት በታችም ተጠያቂ ሊሆኑ ነው። ለምሳሌ በጄኖሳይድ የሚቀጡ ከሆነ በምህረትም በፓርደንም በሌላ አግባብም መለቀቅ አይችሉም። ይሄ በህግ ላይ የተቀመጠ ጉዳይ ነው። እኛ ሌጋል ራሚፊኬሽንም ስላለው ነው እኮ የምንጠይቀው።
ዝም ብሎ ነገ ማንም ተነስቶ ይሄን ምህረት አድርጌላለሁ ወይ ይቅርታ ለቅያለሁ ምናም ማለት አይችልም። ኦኬ በጣም መሰረታዊ ጉዳይ ስለሆነ ነው። ሁለተኛ ማስተማሪያም እንደሆነ ነው። ሁለተኛ እንዳይደገምም ትክክለኛ ህጉ የሚፈጥረው ጫና እንደው በፖለቲካ ለማጠጋጋት አይደለም ፋክቱ የሚናገረው ይሄንን እንዳልኩ በርካታ ሰዎች ሙተዋል አማራ ያልሆኑ ግን ሁለት ከመነሻውም ታቅዶ የተጠቁት ፕሪሜዲቴሽኑን ቀድመው ያምሮ ክፍሉ ይወስነዋል ነው ማለት እንዱ እንዳጋጣሚ የሞተው ሌላ ጉዳይ ነው እሱ ሌላ በሌላ ወንጀል አግባብ ነው የሚገለጸው እና በዚህ በዘር ማጥፋት ሂደት ውስጥ አንዱ አማራዊ ማንነት ተጠቅቷል ተለይቶ ሁለተኛው ኦርቶዶክስ እምነት ነው የተጠቀው በ1940 ጄኖሳይድ ኮንቬንሽኑን በታየው መለኪያዎቹ አንዱ ማንነት ነው ዘር ሬስ ሁለተኛው እምነት ነው ሁለቱም ስለሚያሟላ ነው አሁን ጄኖሳይድ ነው የምንለው የፖለቲካ መለካከት የሚል እንትን ነበር ሳቤ ነበር ያ 1940 ጄኖሳይድ ኮንቬንሽኑ ድራፍቱ ሲወጣ የፖለቲካ እምነትም መሰረት አድርጎ የሚደረጉ ጭፍጨፋዎችም በጄኖሳይድ ውስጥ ይካተቱ የሚል ሳቤ ነበር ግን ያው ሶቪየት ህብረት በሰዓቱ እና ስታሊን ስላልተስማሙ ነው ዛካቢ በፖለቲካ እምነት ሰው እንትን ካለ ያንን አካባቢ በኃላፊነት ያስይዛል የሚል ነበር ከመራባይ በኩል የነበረው ግፊት ሳይሳካ ስለቀረ አንቀጻል ሆነ